ወደ ቻናላችን ቤተሰቦች እንኳን በደህና መጣችሁ እያልኩኝ ለዛሬ ያዘጋጀንላችሁ ምግብ ቺክን ሌግ ዊዝ ቢር ነው ወይም ደግሞ የዶሮ እግር አሰራር በቢራ ነው። ለየት ያለ እንደሚሆንባችሁ ተስፋ አደርጋለሁ። የዶሮ እግሩን በቢራ ነው የምሰራው ዛሬ። እንደምታዩት በጣም ነው የሚያምረው። ስትበሉት ደግሞ በጣም የሚገርም ጣዕም ነው ያለው። ሰርታችሁ እንደምትወዱ ተስፋ አደርጋለሁ። ለቻናላችን አዲስ ሆናችሁ ሰብስክራይብ እንድታደርጉ ቤተሰብ ሆናችሁ ደግሞ ላይክ እና ሼር በማድረግ እንድትተባበሩኝ እየጋበዝኩኝ ቀጥታ ወደ ፕሮግራሙ እንተላለፋለን። አብራችሁን ስለምትሆኑ አስቀድመን እናመሰግናለን። መልካም ቆይታ። ተመልካቾች እንግዲህ ወደ አዘገጃጀቱ ነው የምንሄደው። ለምግቡ የሚያስፈልገን ግብአቶች ለመጥቀስ ያህል እኔ የምጠቀመው ለዛሬ 4 የዶሮ እግር ነው። አንድ ሙሉ ቀይ ሽንኩርት፣ የኔ በነጩ ነው ግን ቀይ ሽንኩርት ነው። ሶያ ሶስ አለን፣ ነጭ ሽንኩርት ከጅንጅብል ጋር የተፈጨ አለን። እንደምታዩት በርበሬ አለን እና ጥቁር አዝሙድ አለን። ቆንጆ በርበሬ እንጨምራለን። እነሱን እናዘጋጃለን። ሽንኩርታችንን ከትፈን ነጭ ሽንኩርትም ተጨማሪ እንከትፋለን። እነዚህን እናዘጋጃለን ማለት ነው። እነሱን ካዘጋጀን በኋላ እንዳልኳችሁ ዶሮአችንን ሁልጊዜ ለሁለት እንቆርጠዋለን። ምክንያቱም በኋላ ስናደርግበት ቅመሞቹን ወደ ውስጥ በደንብ እንዲገባ ለሁለት ሰንጠቅ እናደርገዋለን። አሁን እንደምታዩት በርበሬ 1 ማንኪያ በርበሬ ነው የምጠቀመው። ከላይ በምትመለከቱት አይነት እነሰንሰዋለሁ። ከዛ በኋላ እንደምታዩት ቁንዶ በርበሬ፣ ነጭ ሽንኩርት በጅንጅብል የተፈጨ ነው፣ እሱንም 2 ማንኪያ። ይሄ ሶያ ሶስ ነው 4 ማንኪያ እናደርግበታለን። እጃችንን በደንብ ንጹህ አድርገን ከታጠበን በኋላ በእጃችን ሚክስ ብናደርገው ነው የሚሻለው። ምክንያቱም በደንብ እንዲዋሃድ ሙሉ ለሙሉ ቅመሞቹ እንዲገቡበት ለማድረግ በእጃችን እንደምትመለከቱት በደንብ አድርገን እናሸዋለን። እንደዛ ካደረግነው በኋላ እንከድነውና ያዘጋጀንበትን እቃ ከ30 ደቂቃ እስከ 60 ደቂቃ እናስቀምጠዋለን በደንብ ቅመሙ እንዲዋሃድ። ከዛ መጥበሻችንን እሳቱን ቀነስ አድርገን ሞቅ ካደረግን በኋላ የምግብ ዘይት እናደርጋለን እንደምትመለከቱት። ከዛ የደረሰውን የዶሮ እግር በምትመለከቱት አይነት እናስቀምጠዋለን መጥበሻው ላይ። ሚዲየም ሂት ነው የምናደርገው። ለ10 ደቂቃ እንጠብሰዋለን እየገለበጥን ቂጡ እንዳይዘብን። እንደምታዩት ከለሩ ቆንጆ ነው የሚሆነው። ያየነው እየገለበጥን እንዳልኳችሁ ለ10 ደቂቃ አካባቢ እናቆየዋለን። እንደምታዩት ሲወጣ ቆንጆ ሆኖ ነው የወጣው። ከለሩ በጣም ነው የሚያምረው። እንደዚህ ከጠበስን በኋላ መጥበሻችንን ባለው መረቅ ነጭ ሽንኩርታችንን እናደርግና ሚዲየም ሂት አድርገን መጥበሻችን ላይ ነጭ ሽንኩርቱን በምታዩት መንገድ እናቁላላለን። ከዛ ቀድም የከተፍነውን አንድ ቀይ ሽንኩርት እናደርግበታለን። እንዳልኳችሁ እሳቱ መካከለኛ ነው። ነጭ ሽንኩርቱን ከቀይ ሽንኩርቱ ጋር እንደዚህ ካዋሃድን በኋላ ዶሮአችንን እዛ ላይ ማድረግ እንጀምራለን ማለት ነው። ዶሮአችንን እንደምታዩት ቀስ እያለን
ሽንኩርቱን ወደ ዳር ገፋ ገፋ እያደረግነው እናረግና የዶሮ ውሃውን ከላይ እናፈስበታለን ካለን ሳህን ላይ ያስቀምጥነው ካለ። ከዛ ልክ እንዲህ ከሆነ በኋላ እንደምታዩት የምጠቀመው ቢራ በድዋይዘር ነው። እናንተ የፈለጋችሁትን አይነት ቢራ መጠቀም ትችላላችሁ። የምንጠቀመው ቢራ 250 ሚሊ ሊትር ነው። እንደምታዩት ዙሪያውን እናፈስበታለን። እንዲህ ካፈሰስንበት በኋላ የምናደርገው ያው እንከድነውና እንዲበስል እናደርገዋለን። እንዳልኳችሁ እሳቱን ሚዲየም ላይ ነው የምናደርገው። ከከደድን በኋላ ለ30 ደቂቃ በመካከለኛ እሳት እናበስለዋለን። ከነን ነው የምናበስለው፣ እንደመቀቀል እንደማለት ነው በሌላው አባባል። በጣም ቆንጆ ነው። እንደምታዩት አየሩን እዛው ሞይስቸር አድርጎት ነው የሚያስቀረው። ተመልካቾቼ እንደምትመለከቱት በደንብ አድርጎ መጥቶታል ቢራውን። እንደምታዩት ያው ጥብስ እያለ ነው። ሽንኩርቱም ኦልሬዲ ከቺክን ሌጉ ጋር ወይም ከዶሮ እግሩ ጋር ተዋህዷል በደንብ። ውሃውን እንደዚህ እስኪጨርስ በደንብ እያገላበጥን እንጠብቀዋለን። እንደምታዩት አይነት ከለር ሲሆን እናወጣዋለን ማለት ነው። እንደምታዩት ሲወጣ በጣም ነው የሚያምረው። ቆንጆ ነው። በደንብ በስሏል። እንደምታዩት ቆንጆ ነው። ተመልካቾቼ ሰብስክራይብ ያላደረጋችሁ በዚህ አጋጣሚ ሰብስክራይብ እንድታደርጉ እየጋበዝኩኝ፣ ላይክ እና ሼርም እንዳይዘነጋ። አሁን እንግዲህ እንቀምሰዋለን ማለት ነው። እንደምታዩት ለማንኪያና ለሹካ በጣም ለመበላት ሬዲ ነው። በጣም ሶፍት ነው፣ ጁሲ ነው በጣም። እንደምታዩት የቢራው ጣዕም ስትቀምሱት የዶሮ ቴስቱ ላይ የስጋው ቴስት ላይ ያለው የሚጣፍጥ አይነት ጣዕም ነውና ትገረማላችሁ። የወይንም አይነት ቴስት አለው፣ የማርም የመጣፈጥም አይነት ቴስት አለው። በጣም ነው የሚያምረው። በልታችሁ ከቤተሰባችሁ ጋር እንጆይ እንደምታደርጉ ተስፋ አደርጋለሁ። ተከታትላችሁ ቤተሰብ ስለሆናችሁ አመሰግናለሁ። ሰብስክራይብ ያላደረጋችሁ ሰብስክራይብ እንድታደርጉን፣ ላይክ እና ሼር ቪዲዮአችንን እያደረጋችሁ እንድታበረታቱን እንጠይቃለን። መልካም ቀን እያልናችሁ በሚቀጥለው ፕሮግራም እስከምንገናኝ መልካም ቆይታ። እናመሰግናለን። High.